ላይ ኢየሱስ ይሁን። ርእስ ለምትይዙ ቅባት ብላችሁ ትይዛላችሁ። ሃሌሉያ። ቅባት ብላችሁ ርእስ ትይዛላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዚያም ቀን ሸክማችሁ ከጫንቃችሁ ቀንበሩም ከአንገት ላይ ይወርዳል። ቀንበሩም ከውፍረት የተነሳ ምን ይላል? ምን ይላል? ኢየሱስ ጌታ ነው። ዛሬ ከቅባቱ ውፍረት የተነሳ ቀንበራችሁ ይሰበራል። ዛሬ ቀንበሩ ወፍሮባችሁ፣ ሁኔታዎቻችሁ ከብዷችሁ፣ አስሯችሁ፣ እንዲህ ደቁሷችሁ ቀና እንኳን እንዳትሉ ያደረጋችሁ ቀንበር ከላያችሁ ላይ ይሰበራል። እናንተም ትወጣላችሁ። ሃሌሉያ ሃሌሉያ። ምክንያቱም የእግዚአብሔር ቃል ሲናገር የትኛውም የከበዳችሁ ሸክማችሁ ኑ እኔም አሳርፋችኋለሁ ይላል። ከቀንበሩ ጋር ወደ ክርስቶስ የሚመጣ ሰው የለም። አሜን። በእግዚአብሔር ቤት ከነ ቀንበር ተመልሶ መሄድ አይቻልም። አንድ ነገር ይፈቀዳል። ሁል ጊዜ እንላለን ይሄንን፣ ቀንበር ይዞ እስራት ይዞ ጥያቄ ይዞ መምጣት ይቻላል፣ ይዞ መመለስ ግን ክልክል ነው። አሜን። ክብር ለኢየሱስ ይሁን። ዛሬ ያመነ ሰው እንዲህ ይሆንለታል፣ ተቀብቶ ይወጣል። አሜን። ነገሮቹን አስፈትቶ በእግዚአብሔር ፊት ባዶ አድርጎ መሄድ ይጀምራል። ኢየሱስ ጌታ ነው። ብዙ ጊዜ በቤተ ክርስቲያን ላይ ወይንም የእግዚአብሔር ቃል ላይ የሚናገረን አንድ ነገር አለ። እኛ ብርቱዎች እንደሆንን፣ እኛ ከእግዚአብሔር ጋር አሸናፊዎች እንደሆንን፣ ነገሮቻችን መከናወን እንደሚችሉ፣ በመስቀሉ ላይ ጌታ ኢየሱስ ክርስቶስ የሰራው ሁሉ፣ ስለ እኛ ተብሎ የተደረገው ሁሉ ይገባናል ተብሎ እባብና ጊንጡን ትረግጡ ዘንድ ስልጣንን ሰጠኋችሁ ያ የተባለው እያለን እኛ በጓዳችን ሁልጊዜ ማልቀስ አለ አይደል? በጓዳችን ያስለቅሰናል። እንዴት ነገሩ እንዲህ ሆነ? እኔ የጌታ ልጅ ሆኜ ሳለሁ፣ እኔ በጌታ ፊት አመልካለሁ፣ እንዲህ እያለን ብዙ ጊዜ ያለቀስንባቸው ነገሮች አሉ። ዛሬ ግን ያ ያለቀስንበትን ነገር ፊት ለፊት እናጋልጠውና ነፃ ሆነን እንወጣለን። ያ ያስለቀሰንን አደባባይ ላይ አውጥተነው ሳቃችንን ይዘን እንሄዳለን። በረከታችንን ይዘን እንሄዳለን። ሰላማችንን ይዘን እንሄዳለን። ክብር ለኢየሱስ ይሁን። ንጹህ ልብስ ይኑርህ ይላል የእግዚአብሔር ቃል ላይ ሲናገር። ክብር ለጌታ ይሁን። ተቀብተን ቅባታችንን ፈንክሽን እንዳያደርግ ነገሮቻችን ወይንም ተደቁሶ ተሸፍነው እንዲቀመጡ የሚያደርግ አንድ እድፍ የሆነች ነገር አለችን ህይወታችን ላይ። ማንም ኃጢአት የለብኝም ቢል እሱ ምን ይላል? ይዋሻል ይላል የእግዚአብሔር ቃል ሲናገር። ሁል ጊዜ ምን ይላል የእግዚአብሔር ቃል ላይ ሲናገር? ንጹህ ልብስ ይኑርህ ራስም ላይ ዘይት አይታጣ ይላል። ኢየሱስ ጌታ ነው። ከመቀባትህ በፊት ምን ይኑርህ ይላል? ምን ይኑርህ ይላል? አጠገባችሁ ያለውን ሰው ንጹህ ልብስ ይኑርህ በሉት። ንጹህ ልብስ ይኑርህ በሉት። ንጹህ ልብሳችን እንዴት ይመጣል? በክርስቶስ ደም ይመጣል። አሜን። ምህረቱን ስለኛ ብሎ ራሱን አሳልፎ በሰጠው ኢየሱስ ክርስቶስ ዛሬ ሁለንተናችን ንጹህ ሆኖ መሄድ እንጀምራለን። ክብር ለጌታ ይሁን። ሁል ጊዜ እድፍ ነገር ነገሮቻችን እንዳይወጣ ያደርገዋል። አንድ ሰው የትኛውም ህይወቱ መልካም ቢሆን፣ ምናልባት ባለጠጋ ህይወት ቢኖረው እድፍ ልብስ ለብሶ ቢወጣ ያ ሰው ሊታይ አይችልም። አይደለም እንዴ? የትኛውም በቤቱ ውስጥ መልካም ነገርና እንቁዎችን ቢያከማች እዚች ጋር እድፍን ነገር ይዞ የሚወጣ ከሆነ ያ ሰው ባዶ ነው። ህይወታችን ላይ የትኛውም ጥበብን የተሞላ ማንነት የተማረ ማንነት ቢኖረን አንደበታችን የረከሰብን ከሆነን ሞገስ የለንም። ስለዚህ የእግዚአብሔር የተናገረው ተቀብታችኋል፣ ቀንበሩን ከእናንተ ላይ ይሰበራል የሚለው ቃል እንዲፈጸም ዛሬ ንጹህ ልብስን እንለብሳለን። አሜን። ህይወታችንን ንጹህና ነጭ እናደርገዋለን። ክብር ለጌታ ይሁን። ሁል ጊዜ በእግዚአብሔር ፊት ንስተን ካልታየን በስተቀር ቅባታችን ወይንም በፊታችን ያለው የእግዚአብሔር ዘንድ የተሰጠን ክርስቶስ ለእኛ ብሎ እግዚአብሔርን አንድ ልጁን አሳልፎ የሰጠበት ያ ህይወትን መኖር አንችልም። አንድ ንጉሥ ብላቴና ሳለ ሁል ጊዜ ከባሪያ በታች ነው። አይደለም እንዴ? ሕፃን እያለ ሁል ጊዜ ከባሪያ በታች ነው። ንግስናው የሚጸድቀው ያ ንጉሥ ንግስናው ቦታ ላይ ራሱን አውቆ ንግስናው ንጉስ መሆኑን ሲያቅ ከባሮች በላይ ይሆናል። አይደለም እንዴ? ስለዚህ እግዚአብሔር እንደቀባን በህይወታችን ላይ
ፍንትው ብሎ በእግዚአብሔር ፊት ማደጋችን እንዲታወቅ ንጹህ እድፈት የሌለበትን ህይወት ይዘን በእግዚአብሔር ፊት እንቀርባለን። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ፊት የሚያሸሸንን ህይወታችንን ከላያችን ላይ ይሰበራል ዛሬ። እግዚአብሔር ፊት በደስ ብሎን እንኳን መመላለስ እንዳንችል የከበዱ ነገሮቻችን ከላያችን ላይ ይሰበራሉ። እስራቶቻችን ከላያችን ላይ ይራገፋሉ። ሃሌሉያ። መንጻት ያስፈልገናል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። መክብብ ላይ ምዕራፍ 9 ቁጥር 8 ላይ ያለውን ቃል አብረን እናነባለን። እስቲ መጽሐፍ ቅዱሶቻችሁን ያያዛችሁ መክብብ ላይ ያለውን ቃል እናወጣና ሁላችንም በዛ ቃል ላይ ያለውን አብረን እናነባለን። ክብር ለጌታ ይሁን። መክብብ 9 ምዕራፍ 9 ቁጥር 8 ላይ ያለውን ቃል ሁሉ ጊዜ ልብስህ ነጭ ይሁን ቅባትም ከራስህ ላይ አይታጣ። አሜን አሜን ነው ወይ? አንደኛ ብላችሁ የምትይዙት መንጻት። አሜን። መንጻት ብላችሁ ትይዙታላችሁ። በእግዚአብሔር ፊት ካልነጻን በስተቀር መቀባት አንችልም። ብንቀባ እንኳን ካልነጻን መውጣት አይችልም። አሜን። ክብር ለጌታ ይሁን። አንድ ሰው ተነስቶ ቅባት ከመቀባቱ በፊት እድፍ ጸጉር ላይ ወይንም ራስ ላይ ያንን ቅባት ቢያኖረው ቅባቱ ሞገስ አለው? አይኖረውም። ስለዚህ እድፈታችን ዛሬ በኢየሱስ ክርስቶስ ደም መታጠብ ይጀምራል። ምክንያቱም የኢየሱስ ክርስቶስ ደም ዋና መፍሰሱ ዓላማው እኛን ከእግዚአብሔር ጋር አንድ ለማድረግ ነው። አሜን። ስለዚህ ዛሬ ከህይወቴ ላይ ይራገፋል በሉ እስቲ። ንጹህ ያልሆነ ማንነቴ በሉ። እግዚአብሔርን ደስ የማያሰኘው ማንነቴ በሉ። ከኔ ህይወት ላይ መነቀል ይጀምራል በሉ። ስለዚህ ንጹህ ለመሆን ኃጢያታችንን በእግዚአብሔር ፊት መናዘዝ አለብን። አሜን። በእግዚአብሔር ፊት አውጥተን እንናዘዛታለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኃጢያት የለብንም ብንን ራሳችንን እናታልላለን። እውነትም በእኛ ውስጥ የለም። በኃጢያተኞች ብንናዘዝ ኃጢያታችንን ብንናዘዝ ኃጢያታችንን ይቅር ሊለን ከአመጽም ሁሉ ሊያነጻን የታመነ ጻድቅ ነው። አሜን። እግዚአብሔር የታመነና ጻድቅ ነው። ኃጢያታችሁን ብትሸሽጓት በእግዚአብሔር ፊት ግን ማንም ሊሸሽጋት አይችልም። ከጎረቤታችሁ፣ ከጓደኞቻችን፣ ከቤተሰቦቻችን ነገሮቻችን ልንሸሽግ እንችላለን። ዛሬ ግን በእግዚአብሔር ፊት የሚሸሸግ ነገር የለንም። አሜን። ክብር ለኢየሱስ ይሁን። ዛሬ ኃጢያታችሁን ትናዘዛላችሁ። ነገሮቻችሁን ወይንም ቀንበራችሁን ሰብራችሁ ትወጣላችሁ። ዛሬ ኃጢያታችንን እናዘዛለን። አሜን። ቀና እንዳንል ያደረገን ማንም ኃጢያት የለብኝም ቢል ውሸታም ነው። ኃጢያትን ሁል ጊዜ ዘወትር በእያንዳንዱ ደቂቃ ላይ ኃጢያት አይኖቻችን ይሰራሉ፣ እጆቻችን ይሰራሉ፣ የትኛውም አካሎቻችን ላይ ኃጢያት ሊገለጥ ይችላል። ኃጢያት ስንል ብዙ ጊዜ ምናስተውለው ወይንም ብዙ ጊዜ ስፍራ የምንሰጠው የታወቁ ናቸው ወይንም ምናልባት ዝሙት ብለን ልናስብ እንችላለን። ወይንም የተለያዩ ነገሮችን ኃጢያት ብለን የምናያቸው ወይንም በአይኖቻችን አግስፈን የምናስቀምጣቸው ነገሮች አሉ። ነገር ግን የምናየው ነገር ራሱ ወይንም በውስጣችን ስርን እንድትይዝ የምናደርጋት ያቺ ኃጢያት በእግዚአብሔር ፊት ህይወታችን ላይ መልካም ሰር አይደለችም። አሜን። ስለዚህ ዛሬ ከህይወታችን ላይ መራራ ስር ይነቀላል። መራራ ሆኖ የተቀመጠ ህይወታችንን መራራ ያረገብንን ዛሬ ማንጻት እንጀምራለን። በእግዚአብሔር ፊት ዛሬ ኃጢአታችንን እንናዘዛለን። ኃጢአታችንም ሞትን አታመጣብንም። ስለዚህ ወደ ህይወት ጎዳና መራመድ እንጀምራለን። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኃጢአት ስር አለው። የኃጢአት ስር የኃጢአት መጨረሻው ምንድን ነው? ሞት ነው። ስለዚህ ይዞን ወደ መቃብር ወደ ኃጢአትም ጎዳና ከሚያራምደን ዛሬ ኃጢአታችንን እናዘዛትና ከመንገዳችን ላይ ከመንፈሳችን ላይ ከስጋችን ላይ ዛሬ እናነጻታለን። የኃጢአትን ህይወት አልፈልገውም በሉ እስቲ። ቀንበር የሆነብኝ ኃጢአት በሉ። እስራት የሆነብኝ ኃጢአት በሉ። ከህይወቴ ላይ ዛሬ ለመጨረሻ ጊዜ አባርረዋለሁ። ምክንያቱም እስራት የሆነብኝ ወይንም በሉ ህይወቴን
ይዞ ያስቀመጠው ኃጢያትን ከውስጤ አወጣዋለሁ። መራራን ስር ከውስጤ አወጣዋለሁ። ክብር ለእግዚአብሔር ይሁን። እስቲ ለጌታ ክብር ያለው ሰው ሃሌሉያ። ብዙ ጊዜ ኃጢያታችንን ሳንናዘዛት ወይንም በእግዚአብሔር ፊት ሳናሳያት በእግዚአብሔር ፊት ብዙ ጊዜ እናለቅሳለን። ብዙ ጊዜ የሚታዩን የኛ ማንነት ውስጥ ያለው ጸሎታችን ያልተመለሰበትን ምክንያት ሳይሆን ጸሎቱን እግዚአብሔር አልሰማኝም ብለን ነው የምንጮኸው። ዛሬ ጸሎቴ ይቀየራል። አሜን። ዛሬ ጸሎታችሁ ይቀየራል። አስተሳሰባችሁ ይቀየራል። አካሄዳችሁ ይቀየራል። ከእግዚአብሔር ጋር አካሄዳችን እናደርጋለን፣ እኛም ደግሞ እንለመልማለን። አሜን። ክብር ለኢየሱስ ይሁን። ኃጢአት ብዙ ጊዜ ኃጢአት መሆኑን ውስጣችን ስጋችን ማመን አይፈልግም። ለኃጢአት ብዙ ጊዜ ስጋችን ምክንያትን ይሰጠናል። ይሄ ስለሆነብኝ ነው ይሄንን እማደርገው፣ ይሄን ስላጣሁኝ ነው ይሄንን የማደርገው የሚል ምክንያት ይሰጠንና ኃጢአት ስር ካበቀለ መንቀል አይቻልም። በተለምዶ እንደምንለው እቺ ባቄላ ካደረች አቤት። ብዙ ጊዜ ችግኝ ስንተክል እንዳይጣመምብን አስተካክለን ተክለዋለን። ከተጣመመ እንደዛ ተጣሞ እንደሚያድግ እናቃለን። አይደለም እንዴ? ያ መራራ ስር ይባላል። በህይወታችን ውስጥ አንድ ቀን የሰራናት በደል በእግዚአብሔር ፊት አውጥተናት በኢየሱስ ክርስቶስ ደም ካላነጻናት ለእሷ ምክንያት እየፈለግን ሀሳብን እያመጣንላት እየጨማመርንላት ወይንም ትክክል ነኝ የሚለውን ይሄ ስጋችንን እያበረታታ ነው ከተቀመጥን ሁል ጊዜ ቀንበራችን ላያችን ላይ ይሆናል። ዛሬ ግን ኃጢአታችንን በደንብ ትኩር ብለን እናይና እናስወግደዋለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስቲ አንድ ሰው ዛሬ ኃጢአቴን አወጣታለሁ በሉ። ዛሬ አዋርዳታለሁ በሉ። ምክንያቱም በእግዚአብሔር ፊት የተሰወረ ነገር የለምና እኔም ኃጢአቴን በደሌን በእግዚአብሔር ፊት አጋልጣታለሁ። ክብር ለኢየሱስ ይሁን። አጠገብህ ያለውን ሰው እንዲህ በሉት፣ ኃጢአት ትገላለችና በሉት፣ አትሸሽጋት፣ እድል ፈንታም አትስጫት። ዛሬ አዋርጃትና ከላይሽ ላይ ከላይህ ላይ ቀንበሩን ስበረው። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ነጭ ልብስ ይኑርህ፣ ኃጢአትህንም ተናዘህ ዛሬ ከላይህ ላይ አስወግዳት። አሜን። አሜን ነው ወይ? እስቲ ሁላችንም በእግሮቻችን እንቆማለን። ክብር ለኢየሱስ ይሁን። ዛሬ እንዳትቀቡ ምክንያት የሆነውን ኃጢአታችሁን ዛሬ በእግዚአብሔር ፊት እናወጣዋለን፣ ቀንበርንም እንሰብራለን። አሜን። ክብር ለእግዚአብሔር ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።